በአዲስ አበባ ከተማ የለሚኩራ ክፍለ ከተማ ነዋሪ ሆነው ወጣት ዮናስ ደምሴ ከጓደኞቹ ጋር በመሆን ከዛሬ 4 አመት በፊት በመስማርና የአጥር ሽቦ ማምረት ላይ የተሰማራ ወጣት ነው። ወጣቱ ከጓደኞቹ ጋር በመሆን በተሰማራበት ስራ ተክቶ በመስራቱ ዛሬ ላይ ለሌሎች ሰዎች ስራ እድል መፍጠር የቻለ ማህበር መመስረት ችሏል። በተሰማራበት ስራም ከሀገር ውጪ ገበያ የነበረን ምርት በሀገር ውስጥ በመተካት የራሱን ድርሻ እየተወጣ ይገኛል። እኛ በዚህ በመስማር ብቻ አይደለም ፕሮዳክታችን የሚገደበው። ባድበዶይር አለ፣ ያጠር ሽቦ፣ ያናጺ ሽቦ አለ፣ የፌራዩ ሽቦ አለ። እነኚህን የማምረት ክህሎቶች አሉ። ማሽኖቹ በጃችን ላይ ነው ያሉት። በማከላችን 23 ቋሚ ሰራተኞች አሉ ታክስ የሚደረጉ። ከ24 በላይ ደግሞ ቴምፖራሪ ጊዜያዊ ሰራተኞች አሉ በጃችን ላይ ማለት ነው። እንደ ወጣት ዮናስ ሁሉ ወጣት ኢብራሂም አህመድና ወይዘሮ ተስፋ ቤት ሳሙኤል በተኪ ምርቶች ላይ በመሰማራት ውጤታማ ስለመሆናቸው ይናገራሉ። ምርቶቻቸው በጥራት ሀገር ውስጥ የተመረቱና ተወዳዳሪ መሆናቸውን የሚናገሩት ስራ ፈጣሪዎቹ የገበያ ትስስሩን ቢሆን መልካም መሆኑን ተናግረዋል። የምናመርታቸው ምርቶች የስፖርት እቃዎችን ነው። በአጋጣሚ ስላላመጣን ነው እንጂ የሆስፒታል እቃዎችንም እናመርታለን። እነዚህ አሁን የምታዩቸው እቃዎች በአብዛኞቹ ከአመታት በፊት ከውጭ የሚገቡ ናቸው። በሀገር ውስጥ የሚመረቱ አልነበሩ። ስታንዳርድ ናቸው። ከውጭው ጋር በጣም የተቀራረበ ነው። እየሰራን ያለ ነው ሌዘር ፕሮዳክሽን፣ ቆዳና ቆዳ ውጤቶች ማለት ነው። ገበያ ሁኔታ ያ ምርጥ ነው፣ ቆንጆ ነው። በተኪ ምርቶች ላይ ህብረተሰቡ ያለው አመለካከት ከጊዜ ወደ ጊዜ እየተሻሻለ መምጣቱን የሚናገሩት አምራቾቹም ዘርፉ ከአቅርቦት ባሻገር የውጭ ምንዛሬን በማስቀረት ረገድ የላቀ ሚና አለውም ብለዋል። ህብረተሰቡ ግን ከሀገር ውስጥ እቃ ይልቅ የውጭ እቃ ላይ ነው እንትን ፎከስ እያረጋ ያለ። የኛ ማቴሪያል ደግሞ በጣም ምርጥ ነው እና ደረጃውን የጠበቀ ነው። ከቅርብ ጊዜ ወዲህ ግን እየገባ መጣ። አሁን ሰዎቹ ከበፊት ይልቅ አሁን እየተጠቀመ ነው፣ ተጠቃሚ አለ። እንዲሁ በሀገራችን መመረት የሚችሉ ምርቶችን እዚሁ ሀገር ውስጥ መመረት አለበት እንጂ ከውጭ ይመጣበት ምንም አይነት ምክንያት የለም። እነዚህን እቃዎች በማምረታችን ደግሞ ሀገሪቷ የምታተርፋቸው የውጭ ምንዛሪን ማስቀረት ይችላል። በአቅማችን ማስቀረት ይችላል። በዋጋም ተመጣጣኝ ናቸው። በዘርፉ የተሰማሩ አምራቾች ምርቶቻቸውን የሚያቀርቡበት ብሎም ነዋሪው ተኪ ምርቶችን የሚያገኝበት የኢትዮጵያ ታምርት ንቅናቄ አካል የሆነው ባዛር በለሚኩራ ክፍለ ከተማ ተከፍቷል። የለሚኩራ ክፍለ ከተማ ኢንዱስትሪ ልማት ጽሕፈት ቤት ኃላፊው አቶ ተገኝ ጓለ ባዛሩ አምራችና ሸማቹን በቀጥታ በማገናኘት ረገድ የላቀ ሚና እንዳለው ገልጸው፣ በተጨማሪም ምርቶቹን ለማሳደግ እንቅፋት የሆኑ ጉዳዮች ለመለየትና በቀጣይ በትኩረት ለመስራት የሚያግዝ መርሃ ግብር ነው ብለዋል። በኢትዮጵያ ታምርት አምራች ኢንዱስትሪዎች ያሉባቸውን ችግሮች፣ የመሰረተ ልማት ችግሮች፣ የመስሪያ ቦታ ችግሮች፣ የውሃ ችግሮች በዚህ ንቅናቄ ይለዩና እቅድ ተይዞ በአጭር ጊዜ ውስጥ እንዲፈቱ ይደረጋል። እንደኛ ክፍለ ከተማ ላይ ቢወሰድ ወደ 300 አካባቢ ችግር ለይተን 134ቱን የቅድሚያ ሰጥተን የፈታንበት መርሃ ግብር ነው። አላማው አምራች ዘርፉ ገበያ እንዲያገኝ ማመቻቸት፣ ነዋሪው ደግሞ በአገሩ ምርት እየተዋወቀ እየገዛ በአገሩ ምርት እንዲኮራ ለማድረግ ነው። በአዲስ አበባ ከተማ 3780 አምራች ኢንዱስትሪዎች ያሉ ሲሆን ከነዚህ ውስጥ 1680 የሚሆኑት ተኪ ምርት ብቻ የሚያመርቱ ናቸው። በአዲስ አበባ ከተማ አስተዳደር የኢንዱስትሪ ልማት ቢሮ የአምራች ኢንዱስትሪ ድጋፍ ዘርፍ ኃላፊው አቶ ማረግ ግርማይ እነዚህ ተኪ ምርት አምራች ኢንዱስትሪዎች የውጭ ምንዛሬ ወጪን ከማስቀረት ባለፈ ዜጎች ምርቶቹን በተመጣጣኝ ዋጋ እንዲያገኙ ከማድረግ ረገድ የላቀ ድርሻ እያበረከቱ መሆናቸውን ይናገራሉ። ባለፉት 8 ወራት በዘርፉ በተከናወኑ ስራ ዎች 73 ሚሊዮን ዶላር የሚያወጣ ምርት በተኪ ምርት እንዲሸፈን መደረጉንም ገልጸዋል። ብዙ የውጭ ምንዛሬ ሲያስወጣን የነበረ ምርት እንዲመረትና በተመጣጣኝ ዋጋ ማህበረሰቡ እንዲያገኝ ለመንግስትም የውጭ ምንዛሬውን ጫና እንዲቀንስ የማድረግ ስራ ነው እየሰሩ ያሉት። በዚህ መሰረት ባለፉት 8 ወራት 73 ሚሊዮን ዶላር የሚሆን አካባቢ ከውጭ ሲመጣ የነበረ የመተካት ስራ ሰርተናል። ተኪ ምርት አምራቾች በሙሉ አቅማቸው እንዲያመርቱ መንግስት አስፈላጊውን ድጋፍና ትብብር እንደሚያደርግም ተመላክቷል።